ሰላም፣ እንዴት ናችሁ ተማሪዎች? በዛሬ ክፍለ ጊዜያችን ናይትሮጂን እናያለን። ናይትሮጂን ኔን ሜታሊክ የሆነ ኤሌመንት ነው። ይህ ብረታማ የሆነ ንጥረ ነገር። ይህ ናይትሮጂን ጋዝ ከባቢ አየር ውስጥ ትልቁን ድርሻ ይይዛል። ከባቢ አየር ውስጥ ለምሳሌ ኦክሲጂን አለ፣ ካርበን ዳይኦክሳይድ ይኖራል፣ ሚቴን ይኖራል። ከእነዚህ ጋሶች ትልቁን ድርሻ የያዘው ናይትሮጂን ነው። ናይትሮጂን 78% ከመቶ፣ ኦክሲጂን 21% ከመቶ፣ ካርቦን ዳይኦክሳይድ 0.03 ከመቶ በቮሊዩም። ስለዚህ አሁን እዚህ ላይ እንደምናየው ትልቁን ድርሻ የያዘው ናይትሮጂን ነው ማለት ነው። ናይትሮጂን ህይወት ላላቸው ነገሮች በጣም አስፈላጊ ንጥረ ነገር ነው። ኢት ኢዝ ኤሰንሻል ኤሌመንት ቱ ሊቪንግ ኦርጋኒዝም። ህይወት ያላቸው የምንላቸው እንስሳት እና እጽዋት ናቸው። እንስሳት እና እጽዋት እንዴት ናይትሮጂንን ማግኘት ይችላሉ? ለምሳሌ ካርቦሃይድሬት እና ፕሮቲን በውስጣቸው ናይትሮጂን ኤሌመንትን ይይዛሉ። እንስሳቶች እነዚህን ምግቦች፣ ናይትሮጂን ያለባቸው ምግቦች ለምሳሌ ፕሮቲን እና ካርቦሃይድሬትን በመመገብ በተዘዋዋሪ ናይትሮጂንን ያገኛሉ። እጽዋቶች ደግሞ ናይትሮጂንን በቀጥታ አይጠቀሙትም። መጀመሪያ አትሞስፌሪክ ላይ ያለ ወይም ከባቢ አየር ውስጥ ያለን ናይትሮጂን ወደ ናይትሬት ይቀይራሉ። ወደ ናይትሬት ከተቀየረ በኋላ በቀላሉ በስራቸው ይመጡታል ማለት ነው። እነዚህን ፕሮቲኖች እና ካርቦሃይድሬቶችን በመመገብ እንስሳቶች ናይትሮጂንን ያገኛሉ። ፕላንቶች የሚያገኙት ከመሬት ነው። ቀጥታ አትሞስፌሪክ ላይ ያለው ናይትሮጂን አብዞርብ አያደርጉም። ወደ ናይትሬት ከተቀየረ በኋላ በስራቸው ይስቡታል ወይም አብዞርብ ያደርጉታል። ማይክሮ ኦርጋኒዝሞች መጀመሪያ አትሞስፌር ላይ ያለውን ናይትሮጂን ወደ ናይትሬት ይቀይሩታል። ወደ ናይትሬት ከቀየሩት በኋላ አሁን አትሞስፌር ላይ ያለው ጋስ ነው። ወደ ናይትሬት ከተቀየረ በኋላ ወደ ሊኩድ ይቀየራል። ይሄንን አፈር ፕላንቶቹ በስራቸው ወደ ላይ አብዞርብ ያደርጉታል ማለት ነው። በዚህ መልኩ ፕላንቶቹ ናይትሮጂንን አብዞርብ ያደረገ ወይም ናይትሮጂን የሚያገኙበት መንገድ ቀጥታ ከአትሞስፌር ሳይሆን ከመሬት በስራቸው አብዞርብ በማድረግ ነው። ይህን ናይትሮጂን አብዞርብ የሚያደርጉት ናይትሮጂን ብቻውን ሳይሆን በናይትሬት ፎርም በNO3 ፎርም ነው ማለት ነው። ፎስፈረስ አምስተኛ ግሩፕ ላይ ያለ ኤሌመንት ነው። ናይትሮጂን እና ፎስፈረስ በአንድ ግሩፕ ይገኛሉ። ሁለቶቹም ኔን ሜታል ናቸው። ይህ ፎስፈረስ በጣም ሪአክቲቭ ነው። ብቻውንም አይገኝም። ዋናው የሚገኝበት ኦር አለ። ሌሎችም እንዳየናቸው ብዙ ሜታሊክ የሆኑ ኤሌመንቶች ብቻቸውን የማይገኙ አሉ። ከማዕድን ነው ኤክስትራክት የሚደረጉ። እንደዛ ሁሉ ፎስፈረስም ፎስፌት ሮክ ከሚባል ማዕድን ነው ኤክስትራክት የሚደረገው። ፎስፈረስ ኤክስትራክት የሚደረግበት ፕሪንሲፓል ኦሩ ፎስፌት ሮክ ነው። ከዚህ ፎስፈረስን ኤክስትራክት ማድረግ ይቻላል። ይሄ ሮክ የሚይዘው ኦክሲጂን ይኖራል፣ ካልሽየም ይኖራል ከፎስፈረስ ጋር። ከነዚህ ኤሌመንቶቹ ፎስፈረስን ኤክስትራክት አድርጎ መለየት ይቻላል ማለት ነው። ስለዚህ ፎስፈረስ ዳዝ ኖት ኦከር ፍሪሊ ኢን ኔቸር፣ ዊ ካን ኢዝሊ ኤክስትራክት ፍሮም ፎስፌት ሮክ። ከፎስፌት ሮክ ኤክስትራክት ማድረግ እንችላለን ማለት ነው። ፎስፈረስ ሁለት አሎትሮፎች አሉ። ዋይት ፎስፈረስ እና ሬድ ፎስፈረስ፣ ነጭ ፎስፈረስ እና ቀይ ፎስፈረስ። ዋይት ፎስፈረስ የምንለው በጣም ሪአክቲቭ ነው። ሬድ ፎስፈረስ ሌስ ሪአክቲቭ ነው። አሎትሮፍ ማለት እንግዲህ አንድ ኤሌመንት ተመሳሳይ አካላዊ ግዛት ውስጥ በተለያየ ፎርም ሲኖር፣ ለምሳሌ ሁለቶቹም ሶሊድ ናቸው፣ ተመሳሳይ ፊዚካል ስቴት ነው ያላቸው፣ ይህም ሶሊድ ይህም ሶሊድ፣ ነገር ግን ይሄም ፎስፈረስ ነው ይሄም ፎስፈረስ ነው በተለያየ ፎርም፣ አንድ ኤሌመንት በተለያየ ፎርም ሲገኝ፣ እነዚህ ሁለቱ አሎትሮፎች የተለያየ ስትራክቸር አላቸው፣ የተለያየ ኬሚካል ፕሮፐርቲ አላቸው። ዋይት ፎስፈረስ ፍሪ ቦታ ላይ ከተተወ በቀላል ወይም በቀላሉ ኦክሲጂንን ካገኘ ይቀጣጠላል፣ እሳት ያስነሳል። ለምንድን ነው? በጣም ከኦክሲጂን ጋር በጣም ሪአክቲቭ ስለሆነ። ይሄኛው ሪአክቲቭ አይደለም ማለት ነው። እዚህ ዋይት ፎስፈረስን ከፍተኛ ሙቀት ላይ እስከ 300 ዲግሪ ሴልሺየስ ብናቀጣጥለው ብናሞቀው ወደ ሬድ ፎስፈረስነት ይቀየራል። ሬድ ፎስፈረስ ሌስ ሪአክቲቭ ዳን ዋይት ፎስፈረስ።
ሪአክቲቪቲያቸውን ስናወዳድር ስናነጻጽር ቀይ ፎስፈረስን ከነጭ ፎስፈረስ ጋር የዚህኛው ሪአክቲቪቲ ወይም የቀዩ ፎስፈረስ ሪአክቲቪቲ ዝቅተኛ ነው፣ የዚህኛው በጣም ኃይለኛ ነው። አሁን ይሄኛው ፍሪ ላይ ብንተወው ከኦክሲጅን ጋር ሪአክት ስለሚያደርግ በቀጥታ እሳትን ያስነሳል። ስለዚህ ይሄን ዋይት ፎስፈረስ ውሃ ውስጥ ነው ስቶር የምናደርግ፣ ውሃ ውስጥ ነው የሚቀመጥ። እዚህ ጋር እንደምታዩት ብልቃጥ ውስጥ ውሃ ተሞልቶ ውሃ ውስጥ ነው ዋይት ፎስፈረስ የሚቀመጠው። ለምንድን ነው? ኦክሲጅን እንዳያገኘ። ኦክሲጅንን ካገኘ ስለሚቀጣጠል፣ ለምሳሌ እንዲህ ሲቀጣጠል ነ ነጭ ፎስፈረስ ኦክሲጅንን ሲያገኝ በዚህ መልኩ ይቀጣጠላል። ስለዚህ እሳት እንዳያስነሳ እንዳይቀጣጠል ውሃ ውስጥ ስቶር ይደረጋል። ይህ ነጭ ፎስፈረስ በፒ ፎርም ነው የሚገኘው። ነጭ ፎስፈረስ ኬሚካል ፎርሙላ ፒ ፎርም ነው። አራት ዩኒት ኦፍ ፎስፈረስ ናቸው አንድ ላይ። ይሄ ነጭ ፎስፈረስ ይባላል። ይሄ ዋይት ፎስፈረስ ቤንዚን ውስጥ ካርቦን ዳይሳልፋይድ ውስጥ ሶለብል ነው። በአጠቃላይ ኦርጋኒክ የሆነ ሶልቨንት ላይ ሶለብል ነው ማለት። አሁን ይሄን ዋይት ፎስፈረስ ውሃ ውስጥ አስቀምጠን ምንም አልሆነም፣ አልሟሟም። ግን አሁን ቤንዚን ውስጥ ብናስቀምጥ፣ ካርበን ዳይሳልፋይድ ውስጥ ብናስቀምጥ ይሟሟል፣ እንደ ጨው ይሟሟል ማለት ነው። ስለዚህ እንዳይሟሟ ማስቀመጥ ያለብን ውሃ ውስጥ ነው ማለት ነው። ዋይት ፎስፈረስ ካን ቢ ትራንስፎርምድ ቱ ሬድ ፎስፈረስ አፖን ሂቲንግ። ነጭ ፎስፈረስን በ3000 ዲግሪ ሴንቲግሬድ በማሞቅ ወደ ሬድ ፎስፈረስ መቀየር ይቻላል ማለት ነው።